ሰላም ሰላም ጤና ይስጥልን ተመልካቾቻችን ይህ ባለምሰገድ ህትመትና ማስታወቂያ ሐላፊነት ተሰነ የግል ማህበር ካርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ አርት ስፖክ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ካሁን በፊት አስደምጠናችሁ የነበረውን ከአቶ ዳዊት ውሸት ጋር የተደረገውን ቃለ ምልልስ በድጋሚ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔ ባለምሰገድ ሲሆን እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት ስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑ እንሸልማለን። ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ። እንኳን ደህና መጣችሁ። እንኳን ደህና ቆይ። የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜ ማጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። ለዛሬ አንድ ርዕሰ ጉዳይ አለን። ከዛ በፊት ግን ከውይይታችን በፊት የፓሪስ 24 የንቅናቄ ፕሮግራምን የተመለከተ አንድ ዘገባ አለ። እሱን ተከታትለን ተመልሰን እንመጣለን። ንቅናቄ በአፋር ሰመራ ከተማ በደማቅ ስነ ስርዓት ተከናውኗል። ከመልካም ተመክሮነት ይልቅ በልዩነትና በፍትጊያ መሰለት የሚነሳውን የቶኪዮ 20 ኦሎምፒክ ጥቁር ገጽታን በመክፈፍ ታላቋን ሀገር ኢትዮጵያ በፓሪስ ኦሎምፒክ አንጸባራቂ ድል መካስ አለብን በሚል ጽኑ አቋም ታይቶ በማይታወቅ ሁኔታ የተጣመሩት የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን የጀመሩት ሀገራዊ ንቅናቄ አጥጋቢ ምላሽ እያገኘ ነው። በተለይም የተሰበረ ድልድይ በሚገባ በመጠገኑ ረገድ በኢትዮጵያ የስፖርት ታሪክ ታላቅ አሻራ ማሳረፍ የቻሉት አቶ ቢልልኝ መቆያ የተጀመረው ሁለትዮሽ ትስስር ለይስሙላ ሳይሆን በፓሪስ ኦሎምፒክ በተግባር የሚታይ ውጤታማነት ማየትን እንሻለን ብለዋል። ከልዩነት ይልቅ በአንድነት የታላቋን ሀገር ክብር በዓለም የኦሎምፒክን አደባባይ ከፍ ማድረግ ይቻላል የሚል የጸና አቋም የያዙት የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን በቅርቡ በሚደረገው የፓሪስ ኦሎምፒክ ደማቅ ታሪክ ማጻፍ ይቻል ዘንድ በመላ ሀገሪቱ የተጀመረው የንቅናቄ ፕሮግራም በስኬት እየተጓዘ ይገኛል። በሰሜኑ የትግራይ ክልል የተጀመረው የችቦ የማብራትና የንቅናቄ ፕሮግራም በቀጣይነት በቤንሻንጉል ጉሙዝ የተካሄደ ሲሆን ሀገራዊ ንቅናቄ የፈጠረው ተነሳሽነት ከፍተኛ እንደነበር የኦሎምፒክ ኮሚቴው ቴክኒክና ሕዝብ ግንኙነት ኃላፊ አቶ ቢልልኝ መቆያ በጊዜው በነበረው የብስራት ኤፍኤም 101.1 የእኛ ስፖርት ፕሮግራም የቀጥታ ስርጭት ላይ ሰፊ ዘገባ ማቅረባቸው አይዘነጋም። ከዚህ መነሻነትም በአፋር ክልል ሰመራ ከተማ ሶስተኛ ዙር የንቅናቄ ፕሮግራም የተካሄደ ሲሆን የመሰናዶ ስኬታማና የክልሉን የስፖርት ንቅናቄ በአግባቡ መፈተሽ ይቻል እንደነበር በጋድ ማየት ተችሏል። የኢትዮጵያ ኦሎምፒክ ኮሚቴ በፓሪሱ ተሳትፎ በቁርጠኝነት ለመስራት የተነሳበት ዓላማን ለማስተዋወቅ በትጋት እየሰራ ሲሆን በሰመራ በተካሄደው የንቅናቄ ፕሮግራም የታላቅ ፕሮጀክት እንዲሳካ ቀዳሚ ሚና ለተጫወቱት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ክቡር ዶክተር አሸብር ወልደ ጊዮርጊስ የክልሉ መንግስት ተላቅ ያለ ምስጋናውን አቅርቧል። የንቅናቄው አንዱ አካል የሆነው ታላቅ ሲምፖዚየም በዕለቱ የተካሄደ ሲሆን ጥናታዊ ጽሑፍ፣ የኢትዮጵያ አትሌቲክስ ውጤት ከየት ወደየትና የአፋር ብሔራዊ ክልላዊ መንግስት ሁለንተና የስፖርት እንቅስቃሴ ያለበት ወቅታዊ ሁኔታ በስፋት ተዳሷል። በተለይ በክልሉ በቂ የስፖርት አቅም እያለ ለእንቅስቃሴው መጎልበት ተገቢ የሆነ ትኩረት አለመሰጠቱ እንደሚያሳስባቸው ጥያቄ ያነሱ ሲሆን በዕለቱ መድረኩን በብቃት የመሩት የኦሎምፒክ ኮሚቴው የቴክኒክና ሕዝብ ግንኙነት ሰብሳቢ አቶ ቢልልኝ መቆያ የችግር እንዲቀረፍ ጉዳዩ ከሚመለከታቸው የክልሉ ስራ ኃላፊዎች ለተነሳው ቅሬታ ትኩረት እንዲሰጡበት አቅጣጫ አስቀምጠዋል። በእንግዳ ተቀባይነትና
በሰው ዘር መገኘነቷ ተለይታ የምትታወቅ አፋር ሰመራ ታላቅ የሆነ ሀገራዊ ተልእኮ ይዞ ለመጣው የኦሎምፒክ ቡድን አባላቱ ደማቅ የሆነ አቀባበል ያደረጉ ሲሆን የአፋር ብሔራዊ ክልል ክላስተር ማዕከል አስተባባሪ ክብርት ወይዘሮ አሚና ሴኮ ባስተላለፉት መልእክት የኢትዮጵያ ኦሎምፒክ ኮሚቴ ሁለንተናዊ አቅሙ በመጠቀም ከስፖርቱ ባሻገር ሀገር አንድ መሆን የምትችልበትን የኦሎምፒክ ጽንሰ ሀሳብ ለማስረጽ እያደረገ ላለው ከፍተኛ የሆነ ሀገራዊ ንቅናቄ ለአመራሮቹ ትልቅ ምስጋና እንሰጣለን ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ እጅግ አድካሚ የሆነውን ጉዞ በድል በመወጣት ሀገራዊ ንቅናቄውን እስካሁን በሶስት ክልሎች ከማዳረሱን ባሻገር ኢትዮጵያ ትወዳደር ተወዳድራም ታሸንፍ የሚለውን መርህ በተግባር እስኪረጋገጥ ድረስ ከባለድርሻ አካላቱ ጋር በጋራ እንሰራለን ያሉት የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ አቶ ዳይት አስፋው ክልሎች ለቀረበላቸው ጥያቄ አውንታዊ ምላሽ ከመስጠታቸውን ባሻገር ሀገራዊ ንቅናቄው በከፍተኛ ደረጃ ተግባራዊ እንዲሆን ለማስቻል ላደረጉት ድጋፍ በኢትዮጵያ ኦሎምፒክ ኮሚቴ ስም ላቅ ያለ ምስጋናችንን እናቀርባለን ብለዋል። በአፋር ክልል ከነበረው የንቅናቄ ችቦ መለኮስ ስነ ስርዓት በተጓዳኝ በተደረገው የታዳጊዎችና አዋቂዎች የሩጫ ውድድር አሸናፊ ለሆኑ ተወዳዳሪዎች ኦሎምፒክ ኮሚቴው ከሜዳሊያ ባሻገር የገንዘብ ስጦታም ያበረከተ ሲሆን ዋነኛ ዓላማው በመላ ሀገሪቱ ስፖርትን ከማሳደግ ባሻገር የሴት አመራሮች ሚናን በከፍተኛ ደረጃ ማጎልበት የኢትዮጵያ ኦሎምፒክ ኮሚቴ ተቀዳሚ ዓላማ ነው ያሉት ዶክተር ኤደን አሸናፊ ወደፊትም ይህን ዓላማ ከግብ ለማድረስ ያለን ቁርጠኝነት ከፍተኛ ነው፣ ወደፊትም ከዚህ በተሻለ መልኩ ለመስራት ቃል እንገባለን ብለዋል። ከንቅስቃሴው ባሻገር የነገ ተተኪ ስፖርተኞች በሁሉ አቀፍ ደረጃ በአፋር ክልል በማየታችን ኮርተናል ያሉት የኦሎምፒክ ኮሚቴው የቴክኒክና ሕዝብ ግንኙነት ሰብሳቢ አቶ ቢልሊ መቆያ በቀጣይነት የዚህን ችቦ የመረከብ ኃላፊነት የተረከበ የኦሮሚያ ክልል ትልቅ አደራ ተጥሎበታል ብለዋል። በአንጻሩ የችቦ ቅብብሉን ከአፋር ብሔራዊ ክልል የተቀበሉት የኦሮሚያ ክልል ስፖርት ኮሚሽን ተወካይ አቶ ሰለሞን እንደተገለጹት እንዳላችሁትም እኛ እናሳፍራችሁም በሶስት ክልሎች የተደረጉትን ፕሮግራሞች አይተናል። ደካማውን በማሻሻል ጠንካራውን ደግሞ በማጎልበት በቀጣይነት በኦሮሚያ ክልል ለተቀሩት 10 ክልሎች ትምህርት የሚሰጥ ፕሮግራም እናዘጋጃለን በማለት ቃል ገብተው የዕለቱ ፕሮግራም በስኬት ተጠናቋል። ዘገባውን ተከታትለን ተመልሰን መጥተናል። አሁንም ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ ማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የድሬዳዋ ተነሳሽነት ለሌሎች ክልሎች ምን ትምህርት ይሰጣል የሚለው ነው። እንደሚታወቀው በተደጋጋሚ ጊዜ ካሁን በፊት ተነስተዋል የኢትዮጵያ ስፖርት ማዘውተሪያ ስፍራዎች አናሳ መሆን፣ የብሔራዊ ቡድኑም ሆነ የኢንተርናሽናል ክለቦቻችን ተሳትፎ ከሀገር ውስጥ ወጥተው በስደት እንዲጫወቱ ከፍተኛ ሚና እንደተጫወተ ይታወቃል። ከዛ አልፎ ተርፎ እሱ ብቻ ሳይሆን በሀገር ውስጥም ያሉ የፕሪሚየር ሊግ ተወዳዳሪ ክለቦች በፕሪሚየር ሊጉ ላይ ጥሩ ብቃታቸው እንዳያሳዩት የሜዳ ችግሮች በጣም ከፍተኛ ተጽዕኖ ነበራቸውና ይህም ደግሞ ባለፉት ተከታታይ ዓመታቶች በፕሮግራሙ በዴስቲቪ ሲተላለፍ ችግሮቹ ምን ያክል አስከፊ እንደነበሩ በጋይድ ማየት ተችሏልና እንደሚታወቀው ክልሎች የራሳቸው የሆነ ጠንካራ አቅም እንዳላቸው ይታወቃል። ግን ለስፖርቱ ትኩረት አልሰጡትም ብለን መደምደም አንችልም። ነገር ግን የስፖርት ማዘውተሪያ ስፍራዎች በሚገባ መልኩ እየተሰሩ ነው ብሎ ለመናገር ትንሽ ይከብዳል። ሩቅ እንኳን ሳንሄድ የአዲስ አበባ ስቴዲየምም እስካሁን ድረስ በእድሳት ምክንያት ባለፈውም ጊዜ የተለያዩ ኃላፊዎች የስራ ኃላፊዎችን ጋብዘናቸው በቅርቡ የኢትዮጵያ ፕሪሚየር ሊግ ውድድር ወደ አዲስ አበባ እንደሚመጣ ቃል ገብተውልን ነበር። ነገር ግን እስከ ታህሳስ ድረስ ተብሎ ነበር፣ እስካሁን ምንም ነገር የለም። አሁንም በቀጣይነት እንግዲህ በሰኔ ላይ የኢትዮጵያ ፕሪሚየር ሊግ ውድድር ወደ አዲስ አበባ እንዲመለስ ተገልጿል። ምናልባት ይህ ነገር ተግባራዊ ነው የሚለውን ወደፊት የምናይ ይሆናል። እንዲመጣ ፍላጎታችን ነው። ሌሎችም የተለያዩ ስቴዲየሞች አሉ፣ ግን የመሰረተ ልማታቸው ግን የተሟላ አለመሆኑ አሁንም ብሔራዊ ቡድኑም ሆነ ክለቦቻችን በኢንተርናሽናል ተሳትፎ በዛ ውድድር ላይ እንዳካሄዱ ትልቅ እንቅፋት እንደፈጠረ ይታወቃል። ና ይሄ ነገር ግን በመቅረፍ ደረጃ ግንባር ቀደም የሆነው የድሬዳዋ መስተዳደር ነው። ድሬዳዋ ባለፈው ሳምንት የተጀመረው የኢትዮጵያ ፕሪሚየር ሊግ ውድድር አስጀምሯል። ስቴዲየሙም እጅግ ውብና ለፕሪሚየር ሊጉም የሚመጥንና ወደፊትም ደግሞ ከተሟላ የኢንተርናሽናል ውድድር የኢትዮጵያ ብሔራዊ ቡድን ወደዛ የሚመለስበትን ተስፋ የሚሰጥ ጉዳይ በመሆኑ ይህ ተነሳሽነት ሊጎለበት ይገባል እንላለን። ይህንን ላደረጉት ደግሞ የክልሉ ኃላፊዎችና በተለይ ደግሞ የክልሉ ከንቲባ ላቅ ያለ ምስጋናችንን በአርት ስፖርት ዝግጅት ክፍል እንገልጻለን። ምክንያቱም የመሰረተ ልማት መሟላት ለስፖርት ያለው ፋይዳ ከፍተኛ ከመሆኑ አንጻርና ይህ ተነሳሽነት ሌሎች ክልሎች ምን ትምህርት ይሰጣል በሚለው ጉዳይ ላይ እናውራ። ፋሲሉ እንግዲህ ሰሚ ካለ ጥሩ መነሳሳት ነው። ድሬዳዋ ስፖርት የሚወደድበት በተለይ ለእግር ኳስ ልዩ ተስጦ ያላት ሀገር እንደሆነች ይታወቃል። አንድ የምንላት አባባል አለች ከባልደረቦች ጋር ና ብራዚል እግር ኳስ ስጠቅስ ሪዮ ደ ጄኔሮ ትላለ፣ ኢትዮጵያ ውስጥ እግር ኳስ ስታነሳ በቀደመው ዘመን ድሬዳዋ ትላለ። ያ አልደበዘዘም። አሁንም ትልቅ ሰዎች እናቶች አባቶች ድሬዳዋ ላይ እግር ኳስ ይወዳሉ። በተለይ ደግሞ ሙቀቱ ቀዝቀዝ ሲል አመሻሽ ላይ ያሉ ጨዋታዎችም ስቴዲየም መጥተው ሲታደሙ ይታያል። ና እግር ኳስ የሚወድ ሰው ለእግር ኳስ የተሰጠ ሰው ካለክ
ስኬታማ እንደምትሆን ከንቲባ ከድርጅዋር ማሳያ ናቸው። እሳቸው በዴስቲቪ የፒስ ኤንድ ፕሬዘንተር እና ኮሜንታተር ሆኜ በሰራሁበት ጊዜ ድሬዳዋ ላይ ፖሊስ ኮሚሽን ግቢ ውስጥ በሳምንት 3 ቀን ኳስ ይጫወታሉ። የሚገርሙ ሚድፊልደር ናቸው። በጣም ድንቅ ጎል አስቆጣሪ፣ ኳስ ይችላሉ፣ ኳስን ይወዳሉ፣ ኳስ ያያሉ ምናምንና ስለ ኳስ ብጠይቀው እንደ አይነት አመራር በቀላሉ ነው ነገሮችን ቢሰራልክና እሳቸውም ቀና አመራር ተጨምሮበት እንዲሁም ደግሞ የፎአድ ኢብራሂም ቀና ስራ ተጨምሮበት የሞያ ባልደረባችን ወንድማችን ሰይድ ኪያርም እንዲሁ በአጠቃላይ ያሉ ስቴክሆልደርሶች ተባብረው ይሄ እውን እንዲሆን የተደረገበት መንገድ በጣም አስደናቂ ነውና የድሬዳዋ ሜዳ ባለፈው አመት ጨዋታ ጀምሮ ያየው ነበርና ለካሜራ እንኳን ውበት ሆኗል። አይደለም ለመጫወት ለይታ ውበት ሆኗል። የኢትዮጵያ ሜዳዎች በጣም አስልቺ ነበሩ። ስትመለከታቸው ተቆፋፍሯል፣ የኳስ አቅጣጫን ያበላሻሉ ምናምንና ድሬዳዋ ላይ ስመጣ ግን ኢቭን ለአይን ምግብ ሆኗልና ይሄንን መልካም ጅማሮ ሌሎች ለበጎ ተነሳሽነት መች ነው የሚያስቱት? አይ ኖ ሐዋሳ ስቴዲየምም እየተሰራ ነው። በርካታ ስራዎች በሐዋሳ ላይም አሉ። የባህር ዳር ስቴዲየም ግንባታው ላይ እንዳለ ሰምተን ነበር ምን እንደደረሰ እና ያለን ሌሎች ስቴዲየሞችም በሌሎች ክልሎች አሉ። አዳማ ሁሉ ለምሳሌ ውድድሩን ጨርሷል። ጥሩ መስተንግዶ ነው፣ ግን ሜዳው ችግር ነበርበት እንዳያችሁት። የኳስ አቅጣጫ ቀይራል፣ ትንሽ አስቸጋሪ ነው። ሊያውም በዩኒቨርሲቲ ሜዳ ላይ የተደረጉ ጨዋታዎችና ድሬዳዋ በቀደመው ዘመን ለግር ኳሳችን መነቃቃት እንደነበረው ሁሉ አሁንም በፊፋ የፒች ላይሰንስ ያገኘ ሜዳ ሆኗል። እስከ 2 አመት ድረስ ከ16 2016 እስከ 2018 ወይም ደግሞ በሁለት አመት ጊዜ ውስጥ ላይሰንስ አግኝቶ ሜዳው ትክክለኛ ፕሮፌሽናል በሆነ መንገድ ኳስ ማጫወት እንደሚችል እውቅና ተሰጥቷል በፊፋ። ያ ማለት ደግሞ ካፍ ላስቀመጣቸው ሚኒመም የስቴዲየም ሪኳየርመንቶች ቢያንስ የሆነ ነገሩን አሟልቷል ማለት ነውና የተሰደደው ብሔራዊ ቡድናችን የተሰደዱ ክለቦቻችን በአህጉራዊ ውድድር በአለም አቀፍ ውድድር መጫወት እንዲችሉ በር የሚከፍት ይሆናል ማለት ነው። አንድ ድሬዳዋ ይሄን ካረገ ሌሎቻችንስ ምን እናደርጋለን? አንድ ከተማ አስተዳደር ድሬዳዋ ይሄን ካረገ ክልሎችስ በርከት ያለ በጀት ሊያገኙ የሚችሉ ለስፖርቱ በርከት ያሉ ክለቦችን ኮንትሪቢዩት ማድረግ የሚችሉ ለሶስት ክለቦችን ከክልላቸው ማሳተፍ የሚችሉ ክልሎችስ ሻል ያሉ ሜዳዎችን ስቴዲየሞችን ለመስራት ምን መነሳሳት ይፈጥርላቸዋል የሚለው ትልቁ ጉዳይ ነው። ግን ምን መሰለ አንደኛ መውደድ ያስፈልጋል። አጋጣሚ ስለመጣክ ወይም ደግሞ በአጋጣሚ መጣክ ስለተቀመጥክ ዴዲኬትድ ሆነ ተሰራው ማለት አይደለም። ለስፖርቱ ዴዲኬት መሆን አለበት መሰጠት አለበትና አንደኛው የከንቲባው በዚህ ስፖርቱን መወደዳቸውና ለግር ኳስ ልጅ ፍቅር መኖሩ ቀን በቀን ኮንሺየስ ሆኖ ኳስ እንዲከታተሉ። እኔ ለምሳሌ ብዙ ጊዜ አያለውና የሊግ ጨዋታ ሲኖር የመክፈቻ ቀን ምናም ሊገኙ ይችላሉ የሥራ ኃላፊዎች። ከዛ በኋላ ስቴዲየም አታያቸውም። የድሬዳው ከንቲባ ግን ባንዱ ለታጋጣሚ ኖርማል ቀን ላይ ድሬዳው ጨዋታ ባለው ቀን ላይ መተው ብዙ ሞከባ አጀብ ሳይበዛ አይተው ሲመለሱ ያየውበት አጋጣሚ አለና ይሄ ሲሆን ደስ ይላል። ገብቷል። አሁን ለምሳሌ አለምሰገድ የምትወደው ስራ ነው አይደል? ጋዜጠኝነት አንተን አንስቼ ዝም ብዬ የሆነ የመንገድ ግንባታ ምናምን ፕሮጀክት ዳይሬክተር ባረግ ያው ደሞዝ ስለሆነና የግድ ስለተመደብክ ተሰራ ይሆናል ስራው። ግን ወቀቱ ኖሮክ እንደ ጋዜጠኝነት ወደከው አሰራም አይደል? ልክ ይሄም ሰው እንደዚህ ስታደርገው በዚህ ደረጃ ነውና ሙያተኞች በደንብ ኢንጌጅ ተደርገው ሲሰራ እንደ አይነት ነገር ይታያል። ትልቆ ነው በጣም የተጋነነ ትልቆ ነው አይደለም የድሬዳዋ ግን ደግሞ ፈርቀዳጅ ስለሆነ ማግነን ይገባናልና እዚህ ላይ ተሳተፉ በሙሉ ሊመሰገኑ ይገባል። ለኢትዮጵያ ብርሃን ነው የሆነስ ለኢትዮጵያ ስፖርት ልክ ነው። አሁን ከንቲባ ከድር ትልቅ ነገር ነው ያደረጉት። እንደውም በመክፈቻው ኢትዮጵያ ከኡጋንዳ ከመጫወቷ በፊት ጋዜጠኞች ከባለስልጣን ጋር ተጫውተው ነበር እና ከንቲባ ከድር ያደረጉት እንቅስቃሴ ለምን ክለብ አላስፈረማቸው ሙሉ ነው የተባለው። ጎል አግብተው የተሻለ ነገር አሳይተው ዋንጫውን ወስደዋል። እንደዚህ አይነት ተነሳሽነት ለታዳጊዎች ድሬዳዋ የተጫዋች ዳር አይደለች፣ ብዙ ብዙ ተጫዋቾችን ማምረት ትችላለች እና ይሄ ነገር ለምን ጠፋ ለሚለው አሁን መልስ የሚያገኙ ይመስላል። የሜዳ ችግር ነበረ፣ ሜዳዎች እየተሰሩ ነው። ባለፈው አመት የተካሄደው ድሬዳዋ ላይ የተካሄደውን ጨዋታ ዞር ብለህ ብታይ ጭቃው ምኑ እንዴት እንደሚያስጠላ። አሁን ግን ያ ነገር ተቀርፎ በተከታታይ ሐሙስ፣ አርብ፣ ቅዳሜ የተካሄዱትን ውድድሮች በጣም መልካም አጋጣሚም ሆኖ ድሬዳዋ 1-0 ባሸነፈበት ጨዋታ የመታሰቢያነቱን ይህን ድል ለከንቲባ ለአቶ ከድር ሰጥተናል ያሉት
ስለዚህ ሌሎችም ክልሎች ከንቲባዎች በየክልሉ ያሉ ከንቲባዎች ይህንን ስራ ሊሰሩ ይገባል። ማስተባበር ነው። ባለሀብት አለ። በየክልሉ ትላልቅ ባለሀብቶች አሉ። ማስተባበር ነው። ነገ ድሬዳዋ ብዙ ጥቅም ታገኛለች። ኢትዮጵያ ውድድር ሲኖርባት ሆቴሎች ተጠቃሚዎች ናቸው። ንግድ ቤቶች ተጠቃሚዎች ናቸው። ጎብኚዎች ይመጣሉ። ድሬዳዋ ከፍ ብላ ትታያለች። ሌሎችም ክልሎች ይህንን ነገር ትኩረት አድርገው ሊሰሩበት ይገባል። ቅድም ፋሲል አንድ ያነሳው አሪፍ ሀሳብ አለና በተለይ ይሄንን ስፖርትን ከሌሎች ስራ መስኮች የሚለየው ፓሽን የሚለው ፓሽን መኖር አለበትና ይሄ ነገር ካለ እንዳልኩ በግምት ነው የምትመረው። አንዳንድ ጊዜ እናቃልና የፖለቲካ ሹመኞች ናቸው ስፖርት ላይ የተቀመጡት። እሱም ችግር የለብንም እኮ አመራር ለመስጠት ምናል ለመወሰንም እንዲመች የነሱ መቀመጥ ችግር የለብንም። ግን ከስራቸው ሙያውን የሚያቀ ስፖርቱን የሚወድ ልክ እንደ አቶ ከድር ያሉ ሰዎችን ቢቀመጡ ለስፖርቱ ትኩረት ይሰጠዋል። እናስታውሳለን አለ የስቴዲየም ግንባታዎችን በተመለከተ ይደረግ የነበረው ነገር በአሁኑ በሁሉም ክልሎች እኮ ስቴዲየም ተሰርቷል። ነገር ግን የፉክክር ነበረ። ምንድን ነው የሚባለው? የፉክክር ቤት ሳይዘጋደር እንደሚባለው 29 ለማክበር ነበር እና የፉክክር ነበር። እና እኔ አሁን በጣም የተቆጨሁት ባለፈው ሳምንት አስታውስ እንደሆነ እኔ ለፓሪስ 24 የኦሎምፒክ ንቅናቄ አፋር ሰመራ ነበርኩኝ። የችቦ ቅብብሎች ስለነበረ እና የሚገርም ስቴዲየም የተሰራው በጣም የሚገርም ትልቅ ግዙፍ ስቴዲየም፣ ግን ምንም ነገር አያሰራም። ምንም ግን አገልግሎት እየሰጠ አይደለም። ኢቭን ትራኩን ላይ የተጎዳ ነው። በጣም የሚገርም ስቴዲየም ነው የተሰራው። በጣም ነው ያዘንኩት። ያን ያክል ወጪ ወጥቶበት በዚች ደሃ ሀገር ላይ ምንም ነገር ለማይጠቅም ምንም ነገር የለም። በሚገርም ሁኔታ እኛ ስንመጣ ነው የተከፈተው። እኛ ስለምን መጣ ለችቦ ቅብብሎሹ ለዛ ተብሎ በሩ የተከፈተውና ትራኮቹ ራሱ አለ። በጣም ግዙፍ ስቴዲየም ነው። ምናልባትም ቪዲዮ በፊቱ ቀደም ብሎ በለቀቁ ዜና ላይ ቪዲዮ ማየት ይቻላልና ታዝናለህ። እንደዚህ ነገር ወደ ወለጋም ብትሄድ እንደ ተመሳሳይ ነገር እንዳለ ነው የሰማሁት። መቀሌም ብትሄድ ትልልቅ ስቴዲየሞች አሉ። ባህር ዳርም ብትወስድ በጣም ግዙፍ የሆኑ ስቴዲየሞች አሉ። መገንባት ብቻ የዛን ሰዓት ምንድነው ፉክክር ነው የነበረው። ግን አንድም እጅግ ደረጃውን የጠበቀ ስቴዲየም ማግኘት ተስነ ነው ብሔራዊ ቡድናችንና ክለቦቻችን እየተሰደዱ ያሉት። በዚህ ረገድ ይህን ለማስተካከል እንዳልከው የክልል አመራሮች፣ ጉዳይ የሚመለከታቸው ከንቲባዎች ስፖርቱን መጀመሪያ ሊወዱት ይገባል። ስፖርቱ ደግሞ የሚሰጠውን ትርጉም ምን እንደሆነ ሊገባቸው ይገባል። ካለበለዚያ ዝም ብሎ ቅሪላ ማልፋት ነው የሚል አመለካከት ያለው አመራር ከተቀመጠ እንዳልኩ በፉክክር ላይ ስቴዲየም ልገነባ ትችላለች። ኃይሌ ገብረስላሴ ተገኝቶ ነበር ሲናገር ስቴዲየም ማለት እኮ በሆነ ፕሮግራም ተጋብዞ የድንጋይ መቆለል አይደለም ማለት ከዛ ይልቅ በዛ ሚኒማይዝ የሆነ እጅግ ጥር ምጥን ያለ ብቃት ያለው ስቴዲየም መገንባት ይቻላል። አሁን ክልሎቻችን ልፋታቸውን ገደል እየከተትኩ አይደለም፣ ጥረታቸውን አደንቃለሁ። ነገር ግን ዝም ብሎ የድንጋይ መቆለል ወይ ደግሞ ያልተሟላ ስቴዲየም ገንብተ ማስቀመጥ ለኢትዮጵያ ስፖርት ምንም ፋይዳ የለው። አሁን ድሬዳዋን እንደ ምሳሌ ያነሳናት ምንድን የተደረገው ከመንግስት በጀት ላይ የተቆነጠረ ነገር እንደሌለም ተሰምተናል። የክልሉን ተወላጆች ባለሀብቶችን ሰብስበው ነው ይህን ነገር ያደረጉት። እንደሚታወቀው ደግሞ ሁሉም ክልሎች ትልቅ ባለሀብቶች አሏቸው። ስለዚህ ይህን ደግሞ የማድረግ ማህበራዊ ኃላፊነት የመወጣት ደግሞ ግዴታም ስላለባቸው በማሰባሰብና ፈርቀዳጅ በመሆን ልክ እንደ ድሬዷ በርካታ ስቴዲየሞችን መገንባት ስለሚቻል እና የድሬዷን ፈርቀዳጅነት እያደነቅን ሌሎች ክልሎቻችንም ተነሳስተው በቂ የሆነ ስቴዲየምና የስፖርት ማዘውተሪያ ስፍራ ኢትዮጵያ እንዲኖራት መድከም አለባቸው የሚል ሀሳብ አንድ ሶስት ነገር እናንሳ። ቀደም ሲል መግቢያክ ላይ አዲስ አበባ ስቴዲየም የፕሪሚየር ሊጉን የመጨረሻ ሳምንታት ያስተናግዳል ብለሃል። የመጨረሻ ሶስት ሳምንታት ያው ክረምት ነው እንደምታውቀው፣ ሰኔ ላይ ነው የሚሆነው እና አንድ እሱ ነው። ሁለት ይሆናል ወይ ፕሮግራም ወጥቷል፣ ሊግ ካምፓኒው አውጥቷል እና አዲስ አበባ ስቴዲየም አሁን ጨዋታ የማስተናገድ አቅም ላይ ነው ወይ? ስራዎች እያለቁ እንደሆነ ተመልክተናል። ተጋብዤ ጄም ግንባታውን የሚያካሂደው አካል የባለሙያ አስተያየት በጠየቀበት ጊዜ አይቻለሁ፣ ሀሳቤንም ሰጥቻለሁ። ግን ሜዳው መስተካከል ያለባቸው ብዙ ነገሮች አሉ የሚሉ አስተያየቶችም ይሰማሉ እና በእርግጥ የግንባታ ስራው ሊያልቅ ይችላል። እሱ ካለቀ በኋላስ አዲስ አበባ ስቴዲየም ላይ ኳስ ልናይ እንችላለን? በጥያቄ እያዝልኝ ይሄ ሀሳብ በትልቅ ጥያቄ ምልክት ውስጥ ይቀመጥና ሁለተኛው ጉዳይ ባለሀብቶች ለምን ስፖርቱን ፈሩት? ስፖርቱ አትራፊ አይደለም። ስፖርታችን አትራፊ አይደለም። የኢትዮጵያ ስፖርት አትራፊ ያልሆነበት ዋነኛው ምክንያት አንደኛ የስፖርቱ አመራርና አካሄድ ከባድ ነው። ሶስተኛ አፍሪካ ዋንጫ ላይ ስንሳተፍን በኮሚቴ ነበር ውሳኔ የሚወሰነው። ከበርካታ ዓመታት በኋላ አሁንም በኮሚቴ ነው ስራው የሚሰራው። አንደኛ ዘመናዊነትን የተጠየፈ አሰራር ነው። አንድም ክለብ ላይሰንሲንግን የሚከተል አካሄድ የለም። አንድም ክለብ ተጫዋቾች ለመቅጠር እንጂ በብዛት ተጫዋቾች አምርቶ ለመሸጥ አልታደለም። ይሄ ደግሞ ባለሀብቱን ለምሳሌ 5 ሚሊዮን ብር ኢንቨስት አድርጎ በመጪዎቹ 5 ዓመታት ተጫዋች አምርቼ እሸጣለሁ ቢል ያን 5 ሚሊዮን ብር መቼ ነው የሚመልሰው? ከዛ ትርፉን መቼ ነው ማየት የሚጀምረው? ምንም የሚያወላዳ ነገር አታይም። እና እሱ ነው። ሁለተኛው ጉዳይ ደግሞ
ምናልባት መንግስት አሁን ስማርት በሆነ ወይ የስፖርት ማዞተሪያ ስፍራዎች መብዛታቸው አንደኛ የህብረተሰቡን ጤና ከመጠበቅ አኳያ፣ ሁለተኛ ደግሞ የሚያለማቱ ልድን ከመፍጠር አኳያ እነኚህ ነገሮች ላይ ኮንሰርን ሊያርግ ይገባል ብዬ አስባለሁ። አሁን አብዛኛው ችግራችን ምንድነው? ሶሻል ሚዲያ ላይ የሚሰራጩ ፌክ ኒውሶች ናቸው አይደል? ያለም ሊበዛቻለ ከሩት ኮዙ መታየት አለበት። እኔ እናንተ ቤታችን ከተቀመጠ ጓደኛችን የሚሆነው ምንድነው? ሶሻል ሚዲያው ነው አይደል? ስልካችን ላይ የሚመጡልን ነገሮችን ነው በደንብ አክሰስ እናደርገው። ገብቷላ? እንደዛ ሆኖ የሚመጡ ችግሮችን ከመድረሳቸው በፊት ከስሩ ብንቀርፈው፣ ሰፊ የኳስ መጫወቻ ሜዳዎች ቢኖሩ፣ ሰፊ የስፖርት ማዞተሪያ ቦታዎች ቢኖሩ፣ ተማሪዎች ከትምህርት ቤታቸው እንደወጡ የመጫወቻ ቦታ በስፋት ቢገኙ ነገሮች ይስተካከላሉ። ነገሮች ይስተካከላሉ ብቻ ሳይሆን ፈሪዘው በስፖርት የዳበረ ትውልድ ታውጣለ። ስንቶቻችንን ቤታችን ስነ ልጆቻችን በር ተዘግቶባቸው ያሉት ስፔሻሊ ኮንዶሚኒየም የምንኖር ሰዎች አይደለ? የመጫወቻ የስፖርት ማዞተሪያ ቦታዎች ባለመኖራቸውና እነኚህ ነገሮች ተደማምረው ነው ጤታማ የሚሆኑት። ድሬዳዋ ለምን ምሳሌ ልትሆን እንቻለች? አንድ ስቴዲየም ነበረቻቸው። እኔ ከሁለት ዓመት በፊት ድሬዳዋ ሲሄድ በዛ ስቴዲየም ትልቅ ግዙፍ ስክሪኖች ከጎል ጀርባና ጀርባ ለመትከል ጥረት ሲያደርጉ አይቻለሁ። በዛ ስቴዲየም ውስጥ ወንበር ተከላና ገጠማ ሲያደርጉ ተመልክቻለሁ። በዛ ስቴዲየም ውስጥ ለኢትዮጵያ ብሔራዊ ቡድን እንዲጫወት ተጠርቶ የመጣው ፎዋድን አደራጅቶ ሌሎች ባለሀብቶች አድርገው ጥራቱንና ደረጃውን የጠበቀ ሜዳ እንዲሰራ አድርጋለሁ። እዛ ሜዳ ላይ ተጫውቻለሁ ከጋዝጠኞች ቡድን ጋርና እዛ ሜዳ ላይ ስትጫወት ዝናብ ሲነካው ሜዳው አያጫውትም ነበር፣ ይበላሽ ነበር። ድሬዳዋ እንደምታውቀው በጣም ደረቅ ወይም ደግሞ ሞቃት የአየር ሁኔታ ያለባት ስለሆነ ዝናብ ሲመጣ በጣም ከባድ አየር ላይ ማለት ወደ ውስጥ ሜዳው ላይ ይሰምጣል። ድሬዳዋ በባህሪው ግን ደግሞ ሜዳው ላይ ዝናብ ያቆር ነበርና ትንሽ ያስቸግር ነበርና ያ ሁሉ ክፍተቶች ታይተው ነው ሁለት ዓመት ባልሞላ ጊዜ ውስጥ እርማት ተወስዶበት እዚህ ደረጃ ደረሰ። ሌሎች አሉ። አሁን የጠቀስከው ሰመራ በጣም በሚያሳዝን ሁኔታ የሰመራ ዩኒቨርሲቲ የእግር ኳስ ክለብን ለማቋቋም ባለፈው እንቅስቃሴ ተጀምሮ ነበር። ክረምት ላይ የደወሉም አንዳንድ ስራው ላይ ያሉ አካላት ምክር ቢጤም እየተወያየን ነበር እና እንግዲህ ያን ሚያህል ስቴዲየም ተመልክተዋል። እግዚአብሔር ያሳየ ተወዳዳሪ ክለብ እንኳን የለውም። አሁን የሰመራ ዩኒቨርሲቲ እና በታችኛው ሊግ ላይ የሚጫወቱ ቡድኖች ካሉ ነው አፋር ብዙ እግር ኳሰኞች አፍርቶልን ያቀል አያቅም አይደል? ከዛ በኋላ በጣም ብዙዎች እንዲመጡ መስራት አለብን። ከነ ሰላሃዲን ሰይድና ከዛ በኋላ ብዙ እግር ኳስ ተጫዋቾች ከዛ አካባቢ አፋር ነው ያልኩ አይደለም ሰላሃዲን ግን እንዲመጡ መሰራት አለብን። መነቃቀት መቻል አለብን። ከጋምቤላ ብዙ እግር ኳስ ተጫዋቾች እየመጡ ነው ያሉት። እዛ ጋር ያለውን ነገር ሌሎችም እየተማሩ እንዲሄዱ በማድረግ ነው። ሀብት አለን፣ የሰው ኃይል አለን፣ አቅም አለና ያንን መቀየር ነውና ኦሮሚያ ላይም አንድ ደረጃውን የጠበቀ ግዙፍ ስቴዲየም፣ አማራ ላይም ትግራይም ጠቅሳልና ቶሎ ሰርተው መጨረስ የሚቻሉ ስቴዲየሞች አሁን አዋሳና አዲስ አበባ አዳማ ናቸው አቬለብል መሆን ካለባቸው የሚችሉትና እዚህ ቦታ ላይ ያሉ ሰዎች በተለይ እነኚህ ሶስቱ ላይ ያሉ ሰዎች የጀመራችሁትን ስራ አጠናክራችሁ ጨርሳችሁት ስቴዲየም ብናይ ጥሩ ነው ላለው ለድሬዳዋ ግን ብራቮ። አዲስ አበባ ላይ ያው ብዙ ታዳጊ ወጣቶችን ታያለ። እነዚህ ወጣቶች ግን የመጫወቻ ሜዳ የላቸው። ወደ አጉል ሱስያ አጫጭር ሜዳዎች ተሰርቷል። እዛ ሜዳ ላይ ለመጫወት ማስፈቀድ መቻል አለበት። ድሬዳዋ ላይ ግን የትም ትጫወታለ። የትም ቦታ ላይ አሸዋ አለ፣ ምን አለ፣ የትም ትጫወታለ። እንደ በፊቱ አዲስ አበባ ላይ ብዙ ታዳጊዎች ብዙ ወጣቶችን ማየት ናፍቆናል። እውነት እውነት በጣም ነው የናፈቀን። ክልሎች ጋምቤላን ጨምሮ ብዙ ወጣቶች እየመጡ ነው። ከድሮ ስትመጣ ድሬዳዋ ጥጥ ማህበር በሚባልበት ጊዜ ኢትዮጵያ የአፍሪካን ዋንጫ ስትበላ ትላልቅ ተጫዋቾች የመጡት ከዛና ከኤርትራ ነው እና ያንን ነገር ለማስቀጠል አቶ ከድር ትልቅ ጥረት እያደረጉ ስለሆነ ሊመሰገኑ ይገባል። ክልሎች ብዙ ብዙ ተጫዋቾችን አሁን ስንታየውን ነጌታንን ብዙ ልጆች እንደ አዲስ መፍጠር መቻል አለባቸው። ደቡብ አንድ ወቅት ብቅ ብሎ በጣም ታመረኛ ልጆችን አቅርቦልን ነበር። አሁን ለምን ቀዘቀዘ? ውድድሮች እየተካሄዱ ነው። ወጣቶችን ማምረት ላይ ችግር አለ ማለት ነው። የሜዳ ችግር አንዱ ነው። ይሄ ነገር ከተቀረፈ ኢትዮጵያ የተሻለ ቦታ ላይ ትደርሳለች የሚል ያው ይህን ሀሳብ ያቀረብ ነው። ደቡብ ላይ ግን በጋሻው ምናልባት አሁንም ደቡብ ነው ብዙ ተጫዋች እያመረተ ያለው። ስንት ተሳታፊ ክለብ አለው ፕሪሚየር ሊጉ ላይ? በርካታ ክለብ ግን ነጥረው። አዎ፣ ለምሳሌ በየቲሙ ከሄድክ ከዛ ክልል የሚመጡ ተጫዋቾች ዲዘርቭ እያደረጉ ነው መዘዋወሩ ቢኖር ገብቷል አይደለም።
አሁንም ሐዋሳ በጣም ደሳስ የሚሉ ታዳጊዎችን ያመረተ ያለ ቡድን ነው። ሌሎችም ሲዳማ ቡና ላይም ስቴድ ከታች የሚያድጎል ሃምበሪቾ ድራሜንም ብትሄድ ገብቷል አይደል? በጣም በርካታ ተጫዋቾች እየመጡ ስለሆነ ምን መሰለህ አሁን የሆነ ጊዜ ላይ በጥቂት ቁጥር ጥራት ያላቸው ሲወጡ ጎልቶ ይታያል። በብዙ ቁጥር ደግሞ ጥራት ያለው ስታወጣ ጎልቶ ላይ ወጣ ይችላል። የፉክክሩም ደረጃ መኖሩ ነውና ሪሰርች ያስፈልጋል። አዲስ አበባ ላይ ስማማሉ። አዲስ አበባ ላይ እንግዲህ ወደፊትም እንደውይታውን ሰዓት ያለና አይመስለኝም እንጂ እንደውይይት ይዘን ለምን ተጫዋች በጥራት ማምረት አቃተን የሚለውም ማየት አለብን። አስፋልት ላይ የሚጫወት ተጫዋች ሜዳ ላይ ስታመጣው በጉልበትና በቁርጭምጭም ይጎዳል። ካንድ አበበ ላይ ግልጋሎት አይሰጣም። እሱም መጫወቻ ቦታ ስለሌለው ኮንክሪት ሜዳ ሰርተህለት ሁለቴ ከወደቀ በሶስተኛው ሜዳ ላይ ግልጋሎት አይሰጥምና ለዛ ይመስለኛል። ጥሩ ቃው ቀደም ብለን እንዳለው ይሄን ሐሳብ ያነሳ ነው ጉዳይ የሚመለከታቸው አካላቶች አያቁትም ይያል ሳይሆን አሁን መነሻችን ይሁን የድሬዳዋ ስቴዲየም ነውና የአዲስ አበባን በተመለከተ ቀደም ፋሲሉ አንስተዋል። ባለፈው ማመት እኮ ውድድሩ እኮ ፕሮግራሙ ተካቶ ነበር አዲስ አበባ ላይ እንደሚካሄድ የሚጨርሻው ውድድር ኢትዮጵያ ፕሪሚየር ሊግ አዲስ አበባ ላይ እንደሚደረግ ተካቶ ነገር ግን አላለቀም በሚል ሁኔታ ነው እንደዛ ያደረገው። አሁንም ተስፋ እናደርጋለን ፋሲሉ ጥርጣሬ አለ ተስፋ እናደርጋለን ምንድነው ያለበት ደረጃ የሚለውን ነገር አይተን ይሄን ነገር አስፈጻሚ የሆኑት አካላቶች ትኩረት ሰጥተው በሰርተው ውድድሩ ወደ መዲናዋ በመጥቶ ሁሉም ስፖርት ቤተሰብ ቢከታተለው አሪፍ ነው የሚል ሐሳብ አለን። በቀጣይነትም ሌሎች ክልሎችና መስተዳድሮችም ደግሞ ይሄን አሪያነት በመከተል ለኢትዮጵያ ስፖርት ግብአት የሆኑትን የስፖርት ማዛወሪያ ስፍራዎች በብቃት ገንብተው በተግባር እንደ ድሬዳዋ ያሳያሉ ተስፋ እናደርጋለን። ግን የድሬዳዋን ተነሳሽነት አሁንም በድጋሚ እያደነቅን በዚህ ላይ ደግሞ ሌላ ምልከታና አመለካከት ያላቸው ወገኖች ካሉ ደግሞ ስቱዲዮ ቀርበው ሐሳብ እናንተናቸውን መቀበል እንችላለን። እንዲሁም ደግሞ አዲስ አበባ ላይ ፋያላንድ አዲስ ስቴዲየም ቁጭ ቢልልን እኮ በቃ አዲስ አበባም እንግዲህ ያው እንደተባለው ከአረብ ኤምሬትስ ከፍተኛ ድጋፍ እንደተገኘ ተገልጿል። ባለፈውም ፕሮጀክቱ እየታየ ነበር የጫካው ፕሮጀክት ተብሎና ክቡር ጠቅላይ ሚኒስትር ያሳዩ ነበርና በዛ ሲታለፍ ከአቃቂ ጀምሮ ሁለት ስቴዲየሞች አሉ። የአቃቂ ስቴዲየም አዲስ አበባ ስቴዲየም በጣም ቪው ያምራል ምናምን ምናምንና ከቆመበት ቀስቀስ ቢደረግ አሪፍ ነው። አዲስ አበባ ስቴዲየምና ተቀስቅሶ ወደ ስራ ቢመጣ ተስፋ እናደርጋለን። ተመልካቾቻችን አሁን በፕሮግራማችን ላይ ያላችሁን ጥቆማና ስቴት ኤስ በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። በመቀጠል ከቅዱስ ጊዮርጊስ ክለብ የቦርድ አባልና ማርኬቲንግ ዲፓርትመንት ኃላፊ ከአቶ ዳዊት ውብሸት ጋር ተደርጎ የነበረውን ቃለ ምልልስ በድጋሚ እንድትከታተሉ ይጋብዛሉ። እሱን ተከታትለን ተመልሰን እንመጣለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዳጆችን ምርጥ ምርጥ ጉርሾችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙ ይላል። ከሁሉ ስፖርት ጋር የተደገፉ ያረዱ ያሸንፉ።